ሰላም ጤና ይስጥልኝ ውድ እና የተከበራችሁ የአዲስ መረጃ ቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁ እንድትቆዩ ጋበዝኩ። በመጀመሪያም ዋና ዋና ዜናዎችን ላስደምጣችሁ። አሸባሪው የህወሃት ኃይል በአፋር አዲስ ጥቃት ከፍቶ አይቅጡ ቅጣት ተቀጥቶ ወደ ኋላ መፈርጠጡ ተሰምቷል። ህወሃት ይህንን ጥቃት የከፈተበት ዋነኛ ምክንያትም ታውቋል። ይህንን ተከትሎም የአፋር ኃይሎች ከትግራይ ምስራቅ አቅጣጫ ወደ መቀሌ ግስጋሴ መጀመራቸው ተነግሯል። በሌላ በኩል ከሰቆጣ ከኮረምና ከሌሎች አካባቢዎች አመሻሹን ሰበር መረጃዎች ወጥተዋል። እነዚህና ሌሎች ከጦር ግንባር የተሰሙ መረጃዎችን በቀዳሚነት የምንመለከት ነው የሚሆነው። በሌላ መረጃ የህወሃቱ መሪ ደብረፂዮን ገብረ ሚካኤል ጥጋቡ የተነፈሰለት ይመስላል። ከሶስት ሳምንታት በፊት በቴሌቪዥን መስኮት ብቅ ብሎ ጦርነቱ አልቋል፣ የአብይ ሰራዊት እጅን ስጥ፣ የምታድነው ከተማም ሆነ መንግስት የለም በማለት ሲመጻደቅና ሲፎክር የነበረው የህወሃቱ ደብረፂዮን ገብረ ሚካኤል ዛሬ ሽንፈቱን አምኖ የተማጽኖ መግለጫ ማውጣት ጀምሯል። ይህ በእንዲህ እንዳለም ህወሃት ዛሬ በትግረኛ በአሰራጨው መግለጫ ሽንፈቴን አምኛለሁ ሲል በአደባባይ ገልጿል። ይህንን ጉዳይ የሚዳስስ መረጃን በቆይታችን የምታደምጡት ነው የሚሆነው። በመጨረሻም ዛሬ ሱዳን ስትናወጥ መዋላት ሰምቷል። በርካቶች ሞተዋል፣ ተቃውሞውም እየሰፋ መጥቷል። ቤተ መንግስቱም በተቃዋሚዎች ተወሯል ተብሏል። ይህንን መረጃ በአጭሩ የምንመለከት ይሆናል። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ። የመጀመሪያው ያደረግነው መረጃ ስናልፍ ከመቀሌ 50 ኪሎ ሜትር ርቀት ላይ በምትገኘው አፋር አላባ አዲስ ውጊያ ለመክፈት የሞከረው ሽብርተኛው ህወሃት አይቀጡ ቅጣት ተቀጥቶ መመለሱ ተሰምቷል። በትናንትናው ዕለት ወራሪው ህወሃት በአፋር በኩል ከመቀሌ 50 ኪሎ ሜትር ርቀት ላይ በምትገኝ አላባ በምትባል ቦታ ላይ አዲስ ጥቃት መክፈቱ መዘገባችን የሚታወስ ነው። የአፋር ኃይሎች ወረራውን እየመከቱ እንደሚገኙና ከመከላከል አልፎ የማጥቃት እርምጃ ለመውሰድ ዝግጅት እያደረጉ እንደሚገኙም አክለን ዘግበን ነበር። ዛሬ ወጡ መረጃዎች እንደሚጠቁሙት ከሆነ በዚያ አላባ አካባቢ ጥቃት የከፈተው ህወሃት ተመቶ ወደኋላ መፈርጠጡን ሰምተናል። የአፋር ኃይሎች በዚህ መስመር ወደ ትግራይ ዘልቆ በመግባት ወደፊት ለመግስገስ እቅድ እንዳላቸውም ተነግሯል። ህወሃት በዚህ አካባቢ ውጊያ የከፈተው ጸረ ድሮን መሳሪያ በአየር በኩል ወደ ትግራይ ለማስገባት አስቦ እንደሆነ መረጃዎች አመላክተዋል። በአፋርና በትግራይ ክልል ድንበር ላይ የምትገኘው አባላ የመቀሌ ነዋሪዎች እዚህ አካባቢ በመምጣት ስልክ የሚደውሉባት ቦታ ናት። ከአላባ መቀሌ የሚወስደው መንገድም ወደ ትግራይ የሚገቡ የእርዳታ ቁሳቁሶች የሚያልፉበት ብቸኛው መንገድ ነው። ህወሃት በዚህ በኩል ጥቃት የከፈተበት ዋነኛው ምክንያት በተሽከርካሪ በዚህ በኩል የሚገባውን እርዳታ ዘግቶ በአየር በኩል እርዳታዎች እንዲገቡለት ለማድረግ እንደሆነ መረጃዎች አመላክተዋል። ይህም አሜሪካና እስራኤል ህወሃትን የጸረ ድሮን መሳሪያ ለማስታጠቅ ከሚያደርጉት ጥረት ጋር ግንኙነት እንዳለው አንዳንድ የዜና ምንጮች ዘግበዋል። ክፍት በሆኑ የእርዳታ መንገዶች ይህን የጸረ ድሮን መሳሪያ ለማስገባት ቢሞክሩም በፍተሻው ምክንያት እንዳልቻሉ የተነገረ ሲሆን ህወሃት በአባላ በኩል ጦርነት በመክፈትና እርዳታ የሚገባበት መንገድን በመዝጋት እነዚህ ኃያላን ሀገሮች በአየር እርዳታውን እንዲሁም ጸረ ድሮኑን ለህወሃት እንዲያደርሱ ለማድረግ የታሰበ እንደሆነም ተገምቷል። በዚህ አካባቢ ልዩ ትኩረትና ጥንቃቄ ሊደረግ እንደሚገባ የዜና ምንጮቹ አሳስበዋል። በሌላ መረጃ ከአማራ ክልል እየጸደ የሚገኘው የህወሃት ኃይል በሞጃና ሞራ ገደል አካባቢ የቀረውን ኃይሉን በዋጅ አድርጎ ወደ አላማጣ ለማስወጣት ሙከራ እያደረገ እንደሆነ መረጃዎች አመላክተዋል። በመኪና መውጣት ያልቻለው የህወሃት ኃይል በርካታ ተሽከርካሪዎችን ጥሎ እየፈረጠጠ እንደሆነ የተዘገበ ሲሆን አሁን ላይ ወደ ጊራናና ወደ ዋጃ ለመውጣት ጥረት እያደረገ ያለውን ኃይል የወገን ጦር እግር በእግር እየተከታተለ እያጸዳው እንደሆነ ከቦታው የተገኘው መረጃ ጠቁሟል። በሰቆጣ አካባቢ የህወሃት ኃይል ተቆርጦ መውጫ ማጣቱም ተሰምቷል። በዚህ ሰዓት ሰቆጣ ከተማ በወገን ጦር መከበቧ ነው የተነገረው። ከዚህ ጋርም በተያያዘ የኢትዮጵያ ኃይሎች ወደ አላማጣ እየገሰገሱ መሆኑን ተከትሎ ህወሃት በኮረም ምሽጎችን እየቆፈረና ተራሮችን እየተቆጣጠረ እንደሚገኝ ተነግሯል። ይህ በእንዲህ እንዳለም የሽብር ቡድኑ ህወሃት ከሰሜን ወሎ ተቀጥቅጦ ሲወጣ በወልዲያና በቆቦ መካከል የሚገኘውን የአልውሃ ድልድይ ማፍረሱ ተሰምቷል። ህወሃት ድልድዩን መከላከያ ሰራዊት አፈረሰው ሲል ክስ ቢያቀርብም የሚሰማው ጆሮ አጥቷል። የኢትዮጵያ ኃይሎች ወልዲያን ጨምሮ የሰሜን ወሎ ከተሞችን
ሙሉ በሙሉ ከህወሓት ነጻ በመውጣት ወደ መቀሌ ጉዟቸውን ማጠናከራቸውን ትናንት መንግስት በሰበር ዜና መዘገቡ የሚታወስ ነው። በሌላ መረጃ የህወሓት ሊቀመንበር ዶክተር ደብረፂዮን ገብረሚካኤል ቱርክ ኢራንና የተባበሩት አረብ ኤምሬትሶች የወታደራዊና የፋይናንስ ድጋፍ በመስጠት የኢትዮጵያን ችግር አባብሰዋል ሲል መወንጀሉ ተሰምቷል። ከሶስት ዓመታት በፊት በቴሌቪዥን መስኮት ብቅ ብሎ ጦርነት አልቋል፣ የአቢይ ሰራዊት እጅን ስጥ የምታድነው ከተማ መንግስት የለም በማለት ሲመጻደቅና ሲፎክር የነበረው የህወሓቱ ደብረፂዮን ገብረሚካኤል ዛሬ ሽንፈቱን አምኖ የተማጽኖ መግለጫ ማውጣት ጀምሯል። ደብረፂዮን ገብረሚካኤል ዛሬ በሰጠው መግለጫ ቱርክን፣ ኢራንና የተባበሩት አረብ ኤምሬትሶችን አንድ በሉልኝ ብሏል። እነዚህ ሀገራት የወታደራዊና የፋይናንስ ድጋፍ በመስጠት የኢትዮጵያን ችግር አባብሰዋል በማለት ክስ ያቀረበው ደብረፂዮን ገብረሚካኤል የኢትዮጵያ ችግር በውጭ ጣልቃ ገብነት ተባብሷል ሲል ተናግሯል። የአሜሪካና የአውሮፓውያንን ጣልቃ ገብነት ሙሉ በሙሉ ሸምጥጦ የቱርክና የሌሎች ሀገሮችን ጣልቃ ገብነት አገር አፍራሽ በማለት የገለጸው ደብረፂዮን ምዕራባውያኑ በእነዚህ ሀገራት እንቅስቃሴ ላይ ጫና እንዲያሳድሩ ተማጽኗል። ይህ በእንዲህ እንዳለ ከአማራ ክልልና ከአፋር ክልል ተቀጥቅጦ የወጣው አሸባሪው የህወሓት ቡድን ዛሬ ሽንፈቱን ያመነበትን መግለጫ አውጥቷል። ህወሓት በትግርኛና በእንግሊዝኛ ባወጣው መግለጫ የቦታ ማስተካከያ አደረግኩ እንጂ በጦርነት ተሸንፌ ከአፋርና ከአማራ ክልል አልወጣሁም ሲል ደጋፊዎቹን ለማጽናናት ሞክሯል። ከትግራይ ወጥተን ወደ አፋርና አማራ ክልል የገሰገስንበት ዋነኛ ምክንያት የጠላታችን አቅም ለማዳከም እንጂ የሆነ ቦታ በቋሚነት የመያዝና ግዛት የማስፋፋት አላማ እንደሌለን፣ የትግራይ ህዝብም ግዛት እንድናስፋፋም እንዳላከን የታወቀ ነው ያለው የህወሓት መግለጫ፣ ስለሆነም በተለያዩ ጊዜያት ይዘናቸው የነበረው የአፋርና አማራ አካባቢዎች እየለቀቅን እና አላማችን ለማሳካት ያስችሉናል ያልናቸውን ቦታዎች እያያዝን መጥተናል ሲል ህወሓት ሽንፈቱን በማቆለባበስ ገልጿል። የኢትዮጵያ ኃይሎች መዳረሻቸው መቀሌ እንደሆነ የተረዳውና የኤርትራ መንግስት ትግራይን ለመውረር አዳዲስ እንቅስቃሴ እያደረገ መሆኑን የሚናገረው ሽብርተኛው ህወሓት የቦታ ማስተካከያ ማድረጌን እንደ ድክመት ቆጥረው ድጋሚ ትግራይን ለመውረር የሚያስቡ ኃይሎችን ዓለም አቀፍ ማህበረሰብ ያስቆምልኝ ሲል ተማጽኗል። የትግራይ ሰራዊት ከነበረባቸው አካባቢዎች ለቆ የወጣበት አንዱ ምክንያት ለሰላም ስራዎች ሰፊ ድል ለመስጠት ነው ሲል የሚገልጸው ህወሓት፣ ስለሆነም የዓለም አቀፉ ማህበረሰብ ተመሳሳይ አቋም ሊይዝና ለተፈጻሚነቱ በትኩረት እንዲሰራ ጥሪ እናቀርባለን በማለትም የተለመደውን የድርድር ተማጽኖ አቅርቧል። ህወሓት የተናጠል ተኩስ አቁም የወሰነ በሚመስል መልኩ ባወጣው መግለጫ ላይ አሜሪካና አውሮፓውያንን አድኑኝ ሲል ለምኗል። የመጨረሻው ዳረግነው መረጃ ስናልፍ ዛሬ ሱዳን ስትናወጥ ውላለች። በርካቶች ሞተዋል፣ ተቃውሞም እየሰፋ መጥቷል። ዘውትር እያገረሸ የሚነሳው የሱዳን ተቃውሞና የህዝብ እምቢተኝነት እየጋለ ሲበርድ ኖሮ ዛሬ ቤተ መንግስቱን ወሮ እስከ ማስጨነቅ ደርሷል። በነጮቹ አቆጣጠር የጥቅምት 25ቱን ወታደራዊ መፈንቅለ መንግስትና የአልበሽር አገዛዝን ውድቀት ታሳቢ በማድረግ ዛሬ በሱዳን ካርቱም ሰፊ ቁጥር ያለው ህዝብ አደባባይ ወጥቷል። ሰልፉ እጅግ ከፍተኛ የሆነ የሰው ቁጥር የተሳተፈበት ሲሆን የሱዳን የጸጥታ ኃይሎች ሰልፈኞችን ለመበተን አስለቃሽ ጭስ ተኩሰዋል። በርካታ ሰላማዊ ሰልፈኞችን ገለዋል ነው የተባለው። መንግስት ውስጥ ወታደራዊ አካላት ፍጹም እንዲወጡና የሲቪል መንግስት እንዲቋቋም በተደጋጋሚ ሲጠየቅ እንደነበር ይታወሳል። የተገፈተሩት ጠቅላይ ሚኒስትር አብደላ ሐምዶክ ባለፈው ወር በጫና ወደ ስልጣናቸው እንዲመለሱ ቢደረግም የሲቪል መንግስት እንዲቋቋም የሚቀርበው ጥያቄ ምላሽ ባለማግኘቱ ወታደራዊ መፈንቅለ መንግስት የተደረገበትን ቀን በማስታወስ ካርቱም በተቃውሞ እየተናወጠች መሆኑን ከየአቅጣጫው እየተዘገበ ነው። በዚሁ መነሻ የተነሳው ተቃውሞ እንደቀጠለ ሲሆን ቢቢሲ የመለዮ ለባሹ ኃይል መግለጫ እስኪያወጣ ተቃውሞ የወጣው ህዝብ ቤተ መንግስቱን ከቦ እየተጠባበቀ መሆኑን አመልክቷል። ተቃዋሚዎች በመንግስት ውስጥ ምንም አይነት ወታደራዊ ተሳትፎ እንዳይኖር ላቀረቡት የከረረ ጥያቄ ምን መልስ እንደሚሰጥም እየተጠበቀ ነው። ዛሬ የቀድሞ መሪ ኦማር አልበሸር ከስልጣን እንዲወርዱ ምክንያት የሆነው ህዝባዊ እምቢተኝነት የተነሳበት ሶስተኛ ዓመት ምክንያት አድርገው ነው ተቃዋሚዎች ወደ አገሪቱ ፕሬዚዳንት ቤተ መንግስት የተመሙት። መትመም ብቻ ሳይሆን ህዝቡ ጠንካራ ነው፣ ማፈግፈግ የማይታሰብ ጉዳይ ነው በሚል ድምጻቸውን የሚያሰሙት ከቤተ መንግስቱ እጅግ ቅርብ ርቀት ላይ መሆኑን ዘገባዎች አመላክተዋል። የጸጥታ ኃይሎች አስለቃሽ ጭስ በመተኮስ ሰልፉን ለመበተን ቢሞክሩም
ሰልፈኞች ራሳቸውን ለማዳን በጎዳና ላይ ሲሯሯጡ ታይተዋል። የጸጥታ ኃይሎች ከሰልፉ ቀደም ብሎ በመዲናይቱ ዋናና ከተሞች መንገዶችና ድልድዮችን ቢዘጉም እንዳሰቡት ሰልፉን መቆጣጠር አልቻሉም ነው የተባለው። ሰልፈኞቹ የግብጽ ትሮይ ፈረስ የሆነው ጀነራል አልቡርሃን ለፍርድ ካልቀረበ በስተቀር ወደ ኋላ የለም ብለዋል። ተቃውሞ ወደ ፖርት ሱዳንም ተሸጋግሯል። በከተማው የሚገኙ የመንግስት ተቋማት ሙሉ በሙሉ በሚባል ደረጃም በሰልፈኞቹ ቁጥጥር ስር መውደቃቸው ነው የተነገረው።